لن كبراتنا كبرانا دماج تمل كاشو تشاشين هي همارا ميديا باكلوم كسعودية عربية بكت تسلك مسمرة تشنجبتو بوقتاوي عمراونا أقرأيو كتايزرام حساب استيتاشون يميساتوت آتو عمر أحمد علي ناتشو አድማጭ ተመልካቾቻችን እንግዲህ አቶ ዑመር አህመድ አሊ የዘውትር ደንበኛችን ናቸው በተለያዩ ግዚያት የገቡ በወቅታዊ ጉዳይ ሐሳብ አስተያየታቸውን በማጋራት ታወቃሉ ዛሬም እንደተለመደው በወቅታዊ አማራዊና አግራዊ ጉዳይ ዙሪያ ሐሳብ አስተያየታቸውን እንዲሰጡ በከታይ ስልክ መስመራችን ጋብዘናቸዋል እንድትከታተሉን በአክብሮት ጠይቃለን አብራችሁ ቆይታ ማድረገው አባይ ዞር ነኝ መልካም ቆይታ ይሁንላችሁ እናስተልን እንደምን አሉ አቶ ዑመር አብራይስተልን መልካም መከተል ይችላል እስኪ ወቅታዊ ሁኔታው እንዴት እየገመገሙት ነው ምን አስተያየት አለዎት እሺ መልካም ነው እንግዲህ አለመታደል ሆኖ አገራችን ያልሆኑ ሰዎች ላይ ወድቃ ፈተናው በዛ በየባራቱ ማቅጣጫ እኛ በአገራችን መንግስታዊ ወጉ እና ህግ ይከበር ሲባል ራሱ መንግስት ህግ ማክበር ነበረበት ህግ ሲያከብር የክልሉ መንግስት ካቢኔው ተሰብስቦ ወስኖ ነው ወደ የክልሉ መከላከያ መግባት የነበረበት የክልሉ መንግስት ወስኖ ተዋይቶም ሳያጠድቀው በራሱ ግዜ ዘሎ አስገብቶ ህዝቦችን ሰላማዊ ዜጋዎችን እየጨፈጨፈ ወረራ ያካሄደ አገሪቱን ዳር ድንበር ያስከብራል ብለን ስንደግፍ የኖርን ስለሆን የአገሪቱን ዳር ድንበር ባዱ አድርጎ ክልል ውስጥ ገብቶ በብሔር ዋሻ ተወሽቆ ህዝቦችን ያንገላታ ነው ይሄንን ያለም ህዝብ እንዲያልቅልን ጠንክሮ እንዲያቀልን ጠንክሮ መስራት ያስፈልጋል እዚህ ላይ ፋኖ የነጻነት ታጋይ ነው ፍትህ እኩልነት ነጻነት እንደማንኛውም ኢትዮጵያ ያማራ ህዝብ መብቱ ተጠብቆለት ልኑር ነው ያለው አትኖርም መሞት አለብህ ዘበናይ ባርነት ተረግጠህ ተቀጥቅጠህ መኖር አለብህ በሚሉ የመጣ ችግር ነው ስለዚህ ማንኛውም ህዝብ መደገፍ አለበት መጠንከር አለበት የህልውና ጉዳይ ነው ከፋኖ ጎን መቆም አለበት ፋኖ እነሱ እንደሚሉት አይደለም የታወቀን ፋኖ ሌባም አይደለም ዘራፊም አይደለም ውጊያ በከተማዎች ላይ ጥንቃቄ እንዲደረግ አየር መጠቀም ስለጀመረ ለፋኖዎች መልእክት ነው ከተማ ውስጥ ህዝብም ንብረትም ስለሚጎዳ ከተማ ላይ ውጊያ ባያደርጉ የተሻለ ነው እንደገና ለመካፋፈልና ለማዲያከም ያማራን ኃይል ለመበተን የሚሰራ ፌራ አለ ወሎን እንዲህናረጋለን ጎጃም እንዲሆናል የሚባል ወሬ ስላለ ፋኖ ስልምናን እንዲህ ሊያረጋው የሚባል አለ ፋኖች እኛ ወሎም ሆነ ጎጃም አንድ ነን አንድ ላይ እንሞታለን አንድ ጉርጓሪ እንገባለን ምንም አይነት ከሰማይ በታይ ተንኮል ቢሸርቡ ይሄ ክርስቲያን ነው ይሄ ሰላም ነው ብለው ቢሸርቡም እንደላይበት የለንም ፋኖ መገለጫ ቢሰጥበት ጥርት ያላቋም ከሙስሊም ጋር ምንም ችግር እንደሌለበት የሚያናፍሱ ስላለ ነው ለመከፋፈልና ከፍሎ ለመምጣት ኃይሉን ለማዲያከም የሚጠቀሙበት ቦሮባ ጋንዲያ ስላለ ያንን አገር ውስጥ ቃላቀባይ አድርጎ ፌራና ውሸቱን ቦሮባ ጋንዲያው ቶሎ ቶሎ ማክሸፍ ያስፈልጋል አንድ ቃላቀባይ አገር ውስጥ አንድ ቃላቀባይ ውጭ አገር በፍጥነት ቢደረግ ከዛ ቀጥሎ ፖለቲካ ፓርቲ ድርድር መባሉ ስለማይቀር ወዲፊት ያማራን ህዝብ ወክሎ በትክክል የሚደራደር ማዘጋጀት አስፈላጊ ነው በአውሮፓ ህብረት በተባበሩት መንግስታት ድርጅት ብራዚል ላይ እንደገና በአሜሪካና በአውሮፓ ህብረት ሰላማዊ ሰልፍ እንዲወጡ ትልቅ ተጽዕኖ እንዲፈጠር በሶሻል ሚዲያውም በሁሉም ላይ ተግቶ እንዲሰራ እዛ ኮሚቴ ተዋቅሮ የሚያስተባብሩ በፍጥነት ስራ እንዲሰራ ቢደረግ ጥሩ ነው ላለሁ ይሄ ማለት ምን ማለት ነው የአሜሪካ መንግስት ጆሮ እንዲሰጠው የውጭ መንግስታቶች ጫና እንዲያሳድሩ በዚህ በኦነጋዊ መንግስት ወራሪ ያበዴ ቆም ብሎ የማያስብ በጭንቅላት ሳይሆን በግራቸው የሚያስቡ ንጹህ ዜጋን ንጹህ ህብረተሰብን
ተመግሪል ተማፈናቀል በላይ በዚህ በአምስት አመት ውስጥ ተምድር በታች ተምድር በላይ ከሰማይ በታች ያልተፈጠረ ግፍ የለም ያም አልበቃ ብሎ ጦርነት ከፈቱበት ገፍተው ገፍተው በራሳቸው ግዜ የደጃ ቡሪው ጦርነት እንዲያነሳረጉት ይሄ ደግሞ ራስን የመከላከል ህጋዊም ተፈጥሯዊም መብት አለ ይሄ ግዴታ ነው የትም ይሸሽ አይቻል ህዝብ በራብ እንዲያልቅ የተፈረደበት ህዝብ ነው በተለየ ያማራ በሌላውም በአራቱም አቅጣጫ በመላ ኢትዮጵያ ውስጥ ችግር አለ ችግሩ ግን ትግሬና ዲቀቀ አማራና ዲቀቆ ደሞ ወዲዮ ደቡብ ደሞ ከዛ ወዲ ሌላ ቦታ ሊሄድ ይችላል ይሄ በጦርነት ጠማቂ አማካሪ የሌለው ስነ ስርዓት የሌላቸው ባለስልጣኖች አገርን እየበጠበጡ ስለሆነ አርየብ እንዲይዙ የዓለም መንግስት ጫና እንዲያደርግልን በሰፊው ቢሰራ ብዬ ይችን አስተያየት ለመሰጠት ነው ከዚህ ኦነግ አዊ መንግስት በላይ እኛ የገደለን የገደለን አጥንታችንን ያደቀቀን ባዲን ትንሽ የማያፍሩ የሊቃል ከስ ያለ ሳይሆን ሊቃል ዝቃል የሚባል ሰውዬ መጀመሪያ መከላከያ የገባው ከአራት ወር በፊት ነው ታቅሜ በላይ ነው ብሎ ደብዳቤ ያወጣ ይባላል የተባለውን ነው ይሄ ቼክ ቼክ መግለጫ ክልሎች የተጻፈላቸውን አንድ አይነት መግለጫ ነው የሚያወጡት ተገቢ ያልሆነ ስነ መግባር የሌላቸው ህግን የማያከብሩ ተገቢ ያልሆነ ታሪክ ይቅር የማይረው ስራ እየተሰራ ስለሆነ ጠንክሮ መታገል ያስፈልጋል በሰላማዊም በሁሉም ፋኖች መጠንቀቅ አለባቸው ጥቃት እንዳይደርስባቸው ስልክ አለማያዝ ቦታ አመች ቦታ ላይ መቀመጥ ያለ ኃይሉን እያሰባሰበ ስለሆነ አየር መጠቀም ስለጀመረ ጥንቃቄ መደረግ አለበት በፍጥነት ካላቀባይ ታገር ውስጥና አገር ውጭ እንዲደረግ መደረግ አለበት በፍጥነት በህዝባዊ ኃይሉ አመራር ስልታዊ አመራር እንዲደረግ በሶሻል ሚዲያው ላይ የፒፒ ደጋፊዎች የሚያራግቡትን እየተከታተሉ ማክሸፍ እንዲደረግ ይሄ በፍጥነት መሰራት አለበት እኛ ገበያችን ዛሬም ነገም በአዲን የሚባለው ልፍስፍስ ነው ወያኔ እንደጭቃ ጠፍጥፋ ያሰራችሁ የአማራን ህዝብ የሚያስጨፈጭፈው እሱ ነው ምዛኛውን ታፍኖ የወያኔ አገልጋይ ሆኖ ነው መልሶ ደሞ ለሆዴድ አገልጋይ ሆኖ የአማራን ህዝብ ያስገደለ ያስቀጠረ ያስቆረጠ ባሪያ አድርጎ ለመኖር የሚሰራ ቡድን ነው እና ይሄ ተጥፋቱ የማይማር የማይለወጥ የነበረ ቦታ ላይ ተቸክሎ የአማራ ስሜት የለለው አማራ መሆናቸውን ምን እየተጣራጣራለሁ ይሄ ሁሉ ህዝብ እየሞተ እየተፈናቀለ ማዲያበሪያ በሰዓቱ አላቀረቡለትም በርሻ ሰዓት ነው ገበሬ የሚነግሪበት ለጋሬ የሚያርስበት ክረምት ሰዓት ነው በክረምት ላይ ጦርነት አይካሃሪ ገበሬው ይራስ ይባላል እንዴ ህሊናና ሞራል አለው ሰው በአሁኑ ሰዓት ጦርነት አይከፈትም ነበር ቆም ብሎ ለሚያስብ ሰው አሁንም ይሄ እብዲ ቆም ብሎ አስቦ ባስቸኳይ ድርድር እንዲደረግልን ዓለም አቀፍ ታዛቢ ባሉበት እንፈልጋለን መፍትሄ ኃይል መጠቀም መፍትሄ አያመጣ አገሪቱን የባሰ ድቀት ውስጥ ያስገባታል የሰው ህይወት ይጠፋል ንብረት ይወድማል እንጂ ለውጥ ላያመጣ መሳሪያ ስለያዘ ታንኩም ባንኩም የኔ ነው ብሎ ስለወራና ስለአንቀሳቀሰ ምንም ለውጥ ሊያመጣ አይችልም ጊዜው ውሎ አድራል እንጂ ከተደርግም ወዲያ ጠንካራ አገር ወዲያል ጀግና አንቀጥቅጦ የገዛ የለም ነበር ወርቋል እሱም ወያኔም ወርቃለች ይሄም ይወርቃል አምርሮ መታገል ያስፈልጋል አምርሮ መላው የአማራ ህዝብ ባንድ ይዘምሮ ባንድ ይቁሞ መታገል ያስፈልጋል ሞት ሁላችንም እንሞታለን አንድ ሰው ሲታገል መሳዋትነት ካልከፈለ ሰላም ሊመጣ አይችልም እና የሚሰራው ድራማ በአማራ ህዝብ ላይ በመላው በኢትዮጵያ ውስጥ ችግር አለ ግን አማራ ላይ የከፋ ነው የከፋ ከዛ ሁሉ አልበቃ ብሎ ጦርነት ማካሄድ ይሄ ተገቢ ያልሆነ ስህተት እየተሰራ ነው
ከተሞች ላይ ከባድ መሳሪያ ሞሮ አንድ መንግስት ሲባል ትልቅ ሐላፊነት የተሸከመ ከተማዎች ላይ መሳሪያ ይወረውር አየርም አይጠቀም ለከተሞች ጥበቃ ይደረጋል የሃይማኖት ቦታዎች ቅርሶች አሉ ብዙ ህዝብ ያለበት ቦታ ላይ ጦርነት ሊካሄድ አይችልም ግን ያማራ ስለሆነ አማራ ማዲያ ከመና ማዋረድ ማርቀቅ ስለሆነ ስራቸው ለዝነቅተን መታገል ያስፈልጋል በህይወት እስካለን ድረስ ብንሞት ሌላው ትውልድ ይተካል እየተቀባበለ ያማራ ነፃነት ተረጋግጦ እኩል ፍትሃዊ መብት እስኪያገኝ ድረስ መታገል ያስፈልጋል ወዲን ሳይሆን ማንኛውም ሰው ተገዱ የሚታገለው ነው ይሄ ፍትሃዊ ትግል ነው የፓርላማ አባል አቶ ክርስቲያን ታደለን የአዲስ አበባ መስተዳደር አባሉ አቶ ካሳች ተሻገር ህግ አስከብራለሁ ይላል መንግስት ህጉን የት ያቀዋል ሲጀመር ህጉን ያከብራል የፓርላማ አባል የተከበረ የፓርላማ አባል የህጋዊ ከለላው ሳይነሳ ህግ ጥሰው ነው ያሰሯቸው ተገቢ ያልሆነ ፍትሃዊ ያልሆነ በማንም ሀገር ተሰርቶ የማይታወቅ አማራ ስለሆኑ ትክክለኛ ሀቁን ስለተናገሩ ከአስር ሺህ እስከ 15000 የሚሆኑ የአማራ ተወላጅ በየእስር ቤቱ በየትምህርት ቤቱ አጉሯል እያሳደዱ ሰው ሰርቶ እንዳይበላ ሰላም እንዳይኖር የሚያረጉት የሚያደርሱት ግፍና በደል የባስ ህዝቡን አንቀቶ የባስ ህዝቡን ያጠነክረዋል እንጂ አይንሰበርም ግን ስተት እየሰሩ ነው ጥቁር ጠባሳ ጥለው ያለፉ የለፍስፍስ መንግስት በሁለት እግሩ ሳይቆም ወያኔ ጋር ሽርሽር ጀምሮ አማራ ላይ ጦርነት ከፈተ ለውጥ ታመጣ እና ያለ ይሄን ነው የምለው በፍጥነት በወሎ ላይ የሚስተራ ፕሮፓጋንዳ አለ እየተደጋገመ ሶሻል ሚዲያም ላይ በገጠሩም ውስጥ የሚወራ አለ ያ ማለት ትንሽ ብቅል አድርገው ጻፉ ፋኖ ሙስሊሞችን ያገላል ፋኖ ሙስሊምን ሊያጠፋ ነው የሚባል ፕሮፓጋንዳ አለ ለዚህ መግለጫ ቢሰጡበት ውሸት ነው ይሄ ወሎን እንዲህ እናረጋለን እንዲህ አላረጋለን የሚሉት ለውሸትና ለተራ ፕሮፓጋንዳ ለማይመስልና ትክክለኛ ላልሆነ ሳቤ የተበላሸ ሳቤ አዙሪት ሳቤ ምን አይነት መግለጫ ያስፈልጋል አንተዋወቀም ወይ እንግዳ አለ ወይ እዚህ ዘሩ እየጠፋ ያለው እንግዲያ አይደለም እየተጨፈጨፈ ያለው ማን ሆኖ ነው ሙስሊሙ ወንድምና አታችን አይደለም ወይ ክርስቲያኑ አይደለም ወይ በየቦታው የሚወድቀው ያለው መስጂዱ የሚፈርሰው ቤተክርስቲያኑ የሚወድመው ማን ሆኖ ነው እየተመረጠ አይደለም በየአቅጣጫው ጥቃት እየተፈጸመበት ያለው ስለዚህ አሉት እርሶ እንዳነሱት ማለት ነው ሆን ተብሎና ታቅዶ ለማደናገር የሚሰራ የቆየ እንዳሉት ፕሮፓጋንዳም ስለሆነ ከዚህ አንፃር እንዲያው መታየቱ አይከፋም ከሚል ሳቤ ካልሆነ ይሄን ያሉት የሚታወቁ ይመስለኛል ልጆቻቸው ናቸው በደንብ ይታወቃል አይታወቅም ማለት አይደለም ግን አንድ ኢንተርኔት የማይጠቀሙ አንድ ሰዎች እነዚህ የመንግስት ደጋፊዎች ውዥንብር ስለሚፈጡ ለመከፋፈልና አቅም ለማሳጣት የሚሰሩ ፕሮፓጋንዳም እንዲያለ ሆኖ የማያቁም በዛ እንዳይወናበዱ ለማጥራት ያህል ነው እንጂ ሁሉም ያውቃል። የመንግስት የሰራውን 48 ሰዓት ብናወራ ቆኛ አንጨርሰው ሲጀመር እነሱ ከወለጋ ላይ ሲጨፈጭፉ የክርስቲያን የእስላም አላሉ ሁሉንም ጨፍጭፈው አንድ ጉርጓር ነው የተቀበረ እኛ ሞት የተፈረደብንን አሁን ለመኖር የህልውና ጉዳይ ያስፈልግ የህልውና ጉዳይ ነው አሁን ያለብን ምንም ያላማ ልዩነት የለንም ግን እነሱ የሚጠቀሙበት ለፕሮፓጋንዳ የሚጠቀሙበትን እንዲጠራለት አንድ የተወዛገቡ ሰዎችን ብየነው እንጂ ትክክል ነው ሁሉም ሰው ያቀዋል ይሄ ግልጽ ነው ግን ምርር ብለን መታገል ያስፈልጋል ምርር ብሎ ወጃም ወሎ ሸዋ ወንደር የሚባል የለም በአንድ ሁሉም መታገል ያስፈልጋል አባቶቻችን አያት ቅማቶቻችን እኔ ቅድመ አያቴ እንዲያው ለማስታወስ ያህል ብላታ አህመድ ሁርሳ ይባላሉ አዲያዋ ላይ የዘመቱ ናቸው ከነፈረሳቸው አያቴ መልሶ አሊ አህመድ ይባላሉ በሁለተኛው የጣሊያን ጦርነት
بديم بارجع تفعله مناجم يزنج زي سلك بل اللبت مرجع بل اللبت عم استعمى تعجلو يفاشستون وراري بودين قط قطو قط قطو ناسوتوت هون ميهن فاشستاوي منفس يتلفسفس بغرو بغلط غرو سايقوم زرنينت وسط رو تزفقو يان دين بير ياقنقنا يا 16ኛውን ክፍለ ዘመን የኩሽ አገርናት ይያሉ ያቀነጠሙ ሌላውን ቢሄር ጥለው እርግፍ አርገው የሰው ሲመት የማይገባቸው የሰውን ሐሳብ የማይረዱ የራሳቸውን ብቻ ጭፍን አስተሳሰብ የሚያስተላልፉ ሰዎች ስለሆኑ ለማንም ሰው የማይበጁ ነጋማራን ጨርሰው ሌላ ክልል የሞሄዲያን ይሄ ያበደ የመንግስት ነው መካሬ የለለው በስታል ፖለቲካ አማራሬ የለለው የተተራመሰ ነው ውስጥ መተማመን የለለው ይሄንን አምሩሮ መታገል ያስፈልጋል ያልነቀውን ማንቃት ያስፈልጋል አጥቅማቶቻችን ጣሊያንን ሲዋጉ እኛ ሙተን ለልጆቻችን በነጻነት ይኑሩና ያሉት እኛ ደግሞ አማራ ተወላጅ በተለይ ተዋግተን ዲክመን ኦስለን ለፍተን በነጻነት ብንኖር ይሻለናል ባሪያ ሆነን ከምንኖር ዲሃ ሆነን በነጻነት ብንኖር ይሻለናል አምሩ ይሄንን መንግስት ታልታገል ነው እንዴው ያኔ የተወሰነ ጊዜ ከተሰጠው አማራን ከ60 ሚሊዮን ወዴ 20 ሚሊዮን ነው የሚያደርስ አምሩ መታገል ያስፈልጋል አዲስ አበባ ላይ የሚኖር ህዝብ እንዴት እንደሚሰቃይ እንዴት እንደሚንገላታ አንዲ ቢሄር ላይ ተለይቶ የሚደረግ ጥቃት ባስቸኳይ ይቁም ይላል ስንጮህ ኑረና ሊሰሙ አልቻሉም በአገሩ ላይ ሰው ነጻነቱ ተነፍጎ ፈርቶ እንዳይበላ ጫናው ማቀራው ጥቃት ምኑ ስፍር ቁጥር አለ ያልተደረገ ነገር የለም የማይሰማ መንግስት ስለሆነ ወታደር ብቻ ነው የሚያምነው ወታደር ለትንሽ ጊዜ አዎ ሊታገለት ይችላል ይበታተና አምሮ መታገል አለበት ፋኖን እችን ኢትዮጵያውያን በሙሉ ገዲፉ በሐሳብም በሞራልም ነገ ያንዲያንዲያችሁ ብሔር ብሔረሰቦች መላ ኢትዮጵያ ህዝብ አገር ወዲያጅ የሆናችሁ ማውገዝ ማዲያገፍ አለባችሁ ነገ ያንዲያንዲያችሁ ቤት ይመጣ ደቡብ ላይ ምን እንዲያለ ይታወቃል ጉራጌ ላይ ቢሻንጉል በየቦታው በሶማሌ በየትም ቦታ ችግር እንዲያለ ይታወቃል እኛ ላይ የከፋን ቢሆን ይሄንን ማውገዝና መደገፍ አለበት መላው የኢትዮጵያ ሀገር ወዲያጁ ሰላም ወዲያጁ ህዝብ ድጋፍ እንዲያደርግልን ስል መልክቴን አስተላልፋለሁ በመጨረሻ ውጭ ሀገር ላይ በፍጥነት ስራ እንዲሰራ ይችን በተደጋጋሚ ማለት ፈልጋለሁ ቃል አቀባይ ውጭ ሀገር መኖር አለበት ፖለቲከኞች መዘጋጀት አለባቸው ድርድር ቢባል ቀርበው በደም የሚከራከሩ ለዓለም አቀፉ የሚያስረዱ ትግል መዳረግ ማድረግ አስፈላጊ ነው የአማራ ተወላጅ በአሜሪካን በአውሮፓን ከ3 ሚሊዮን በላይ ነው ያለው ለምን ዲነ ይሄ ሁሉ ሲቪል ይያለቀ ይሄ ሁሉ ተሰዶ ሰላማዊ ሰልፍ በቀን በቀን ለተባበሩት መንግስታት ለአውሮፓ ህብረት ለአሜሪካ መንግስት እና ይሄንን ለማስተላለፍ ነው ሰላሙን ያንጠልን የሚያሳዝን ነው አገሪቱ ያልሆኑ ሰዎች ላይ ወርቃ ተበጠበጠች እና መሰግናለን አቶ መሐመድ አሊ ምናልባት እንደመጨረሻ የተወሰነ ሐሳብ ቢጨምሩበት ምለው ይሄ በተለይ ከተማ አካባቢ ላይ የሚደረገው ጦርነት ከፍተኛ ሆኖ አጋጅ ያስከፈለ ነው ንጹሃንም እንዲጠቁ ያደረገ ነው የሚል ነገር ማንስተዋልና ብዙ ነገር ታዘብን እንዴው በዚህ በነበረው አጭር ጊዜ ውስጥ የታዘብነው ነገር ምንድነው በህዝባዊ አገልግሎት መስጫ ተቋማት ላይ ነው ሂደው የሚጠጉት እነዚህ ኃይሎች የሚላኩት የትራቱን ለማገልገል ወይም ስልጣን ለማስቀጠል የሚሰሩት የህልውና ትግል ዋጋ እየከፈለ ያለውን እየሞተ እየተጨፈጨፈ እየታረደ ያለውን ህዝብ ላይ ለመዋጋት ሲሉ እንዳብነት ጎንደር እናነሳለን ጎንደር ላይ ዩኒቨርሲቲው ላይ ነው ሂደው የተጠጉት ፈተና እየተፈተኑ 16000 ተማሪዎች ሳይፈተኑ ቀሩ ተባለ
فتن ازاو ينفرشتيو لاي هيدو تتاقو مسارا چون كبار مسارا يبرون مسارا نيلو تأمرو አስገድደው ነው የገቡት አስገድደው ነው የገቡት አናስገባም ያሏቸው ፌደራሎችን ተኩሶ ገለው ነው የገቡት የሚል ነገር የጎንደር ምንጮቻችን ይናገራሉ። ይሄን አነሱ። ከዛ በኋላ ደግሞ የሚገርሙት ደግሞ ምንድነው የተደረገው ገነት ተራራ ጓ ሆቴል ላይ እንግዲህ ቱሪስቱን ይመስል ይሆናል የተባለው ዛ ላይ ወጥተው ደግሞ አያፍሩምና እዛው ላይ ሆኖ ደግሞ በከባድ መሳሪያ ጠምደው ፒያሳን ይደበድባሉ። ሌሎች ተቋማትን ሁሉ ወደ ቋራም ይተኩሳሉ። ምንም ማያድ ወደ ቋራ ሆቴል ማለት ነው ወደ መስተዳደር ቢሮ የተኩሳሉ። ወደ ሁሉም ነው እየተኮሱ ንጹሃንን ያቆሰሉ ያደሙ ያሉት ሰንብተዋል። ይሄን ያደረጉ እነዚህ ሰዎች ወደ ሆስፒታሉም ጭምር ተኩሰዋል ተብሏል። ሆስፒታሉ ላይ አልደረሰም እንጂ በራካይ ወርቆት ጥበቃዎች እየሸሹ ነው ያሉት። እንዲህ አይነት ነውረኛ የሆነ ድርጊት እየተፈጸመ ነው። ስለዚህ ጸራማራነት አንዱ ይሄ ማሳያ ነው። ባህር ዳርን ስንመለከት ባህር ዳርን በተመሳሳይ ትልልቅ የሚባሉ ተቋማት ጎንዶ የመጠጋትና የመለጠፍ ነው አገልግሎት የሚሰጡ ተቋማት ላይ የሚለጠፍ ነው። እንዲህ አይነት ነገሮች ደግሞ በግላጭ ያሳዩናል ምን አይነት ፍላጎት ምን አይነት አላማ እንዳለ አመላካሽናቸው የሚሉ አሉ። የደብረ ብርሃኑም ታይቷል። ድሮኑንም ምንም እየተጠቀሙ ነው ያሉት። ያለ የሌለ ኃይላቸውን ሁሉ አሟጣው እየተጠቀሙ ነው ያሉት። እንግዲህ ምንድነው የምንረዳው ከዚህ አካሄድ? ምናልባት እንግዲህ ዘለው ከተማ ውስጥ ነው መግባት የሚፈልጉት። የደብረ ታቦርን ማየት እንችላለን። ደብረ ታቦር አናስገባም ብሎ ከከተማ ውጭ ህዝቡ ሆ ብሎ ተሰልፎ የወጣው መሃል ከተማ ላይ ቢገባ ምን ያህል ልቂት እንደሚመጣ ስለሚገነዘብ ነው። ህዝቡ ዋጋ ከፍሎ እንዳይገቡ አድርጓቸዋል። የተወሰነ ገቡ ጧት አባሮ መለሳቸው። ያው ወደ ጫካ ውስጥ ነው እንዲሄዱ ያደረጋቸው የተረፉትና በዚህ ልክ ነው የሆነ ያለው። በጥቅል ከዚህ አንጻር እንደው የሚጨምሩት ነገር ካሉት እንዲህ አይነት ነውረኛ የሆነ አውቆ ሆን ተብሎ ሂዶ መጠጋት የማይገባ ቦታ ላይ መጠጋት እና ምን ይላሉ ከዚህ አንጻር? መልካም አለመታደል ሆኖ እብሪተኛ መንግስት ነው ያለው። በብሔር ያበዴ የብሔር ፖለቲካ ሲጀመር ሂዶ ብሔር ውስጥ ተሸጉጦ በጥባጭ ነው ሰላም የሚያመጣ አይደለም የታወቀን። አሁን ወደ ከተሞች ላይ ስመጣ አለመታደሉ ነው የሀገር መከላከያ ስራውት እኛም እናቀው ህዝቡን ሲጠብቅ የሀገር ድንበሮችን ዳር ድንበሮችን የሀገሪቱ ሉዓላዊነት የሚያስከብር ነው እንጂ ከተማ ላይ ገብቶ ሲቪሎችንና የተቋማትን መምታት አይችልም። ቢሆን እንኳን ችግር ቢፈጠር 45 አለ ውሃ ይጠቀማል ፖሊሶች የተለያየ ነው ከተማ ውስጥ መከላከል የሚችለው። ይሄ የሆነ ብሎ የአማራ ከተሞችን ለማውደም ነው። የጥላቻ እብዴት ስክረት ስላለበት የአማራ ከተሞችን ለማውደምና መሰረተ ልማቶችን ጉዳት ለማድረስ ነው። ራሱ ገሎ ፋኖ ገደለ፣ ራሱ ሰርቆ ፋኖ ሰረቀ ለማለት እንዲመቸው ፋኖ እንትኑ መሃያ እንትኒ ተቋማትን አወደመ ለማለት ነው እንጂ ተገቢ ያልሆነ ስተትም ሲጀመር ከተማ ውስጥ ጦርነት አያካሄድም። መንግስት የሆነ ትክክለኛ መንግስት ቢሆን ከተማ ላይ ፈጽሞ ለአስር ሰከንድ ጦርነት አይካሄድም። ይሄ በጥላቻ አበሬ ግን ስለሆነ ይሄ ዘረኛ መንግስት የአማራ ንብረቶችን ከተሞችን በሰበቡ አውድሞ ፋኖ አወደመ ብሎ ህዝቡንና ፋኖን ለመለየት የሚጠቀምበት ሲስተም ነው አንዱ። ሁለተኛው ሲቪሎችም አሉ ለመንግስት ባንዲያዎች ያ ስላለ ሁሉን ነገር መረጃ ነው ስላለኝ ከተማዎች ላይ ፋኖ መዋጋትም የለበትም። ወደ ውጭ ላይ ቢያደርግ ትኩረቱን ያልኩት ጉዳት እንዳይመጣ ነው። ራሱ መጥቶ ፋኖ መታይላ ምክንያቱም የጭንቅላ ካንሰር የሆነባቸው ምንድነው የአማራ ህዝብ ሁሉም ፋኖ ሆኗል። ለምሳሌ አንተ ፋኖ ነህ ወይ ብትለኝ አይ ፋኖ አንተ ነህ ፋኖ ገዲያዚ ነው ብትለኝ ፋኖ ገዲያዚ አይደለሁም ራሴ ፋኖ ነኝ ነው ምሉ። ህዝቡም ፋኖ ስለሆነባቸው ፋኖ ደግሞ ታሪካዊ አመጣጡም ከጣሊያን ወረራ በፊት ጀምሮ ያለ ስለሆነ ቂምና ንዴት አለባቸው። ለዛ ነው ከተማ ውስጥ ውጊያ ባያደርጉ ያልኩት። እንደገና ከተማ ሲገቡላቸው ከበው ያለ የሌላቸውን ኃይላቸውን ተጠቅመው ከተማውን ከበው ሳይወጡ መምታት ይፈልጋሉ። ፋኖ ደግሞ ጠንካራ ብልህ መሆን አለበት፣ ቆቅ መሆን አለበት፣ መጠንቀቅ አለበት። ከተማዎች ላይ ውጊያ አያስፈልግም።
በቂም በቀል ፋኖ እንዲያደረገ ብሎ ዞር አርጎ ዲራማ ለመስራት ስለሚያስብ ጥንቃቄ ይደረግ ብዬ ቀደም ብዬ የጠቀስኩበት እንደዚህ ነው። ይሄ እብሪተኛ መንግስት ነው። እብሪተኛ ቆም ብሎ የማያስብ በፖለቲካ የሚፈታውን በጉልበት እንግዲህ አቶ ዑመር አህመድ አሊ ምናልባት ከዚህ ከፋኖ መገለጫ ያልሆነ ነገር ያነሱ አንዳንድ ያልተገባ ንግግር የሚያደርጉ አካላት አሉ። በርግጥ ቀደም ሲል ሩሶ ጨርሰውታል ተራ የሆነ ፕሮፖጋንዳ በመግለጽ ለማስጠላት ብሎ የሚሄዱበት ነው ብለው ነግረውናል። እኔ አንድ ነገር ነግሮታለሁ አባታችን፣ በዚህ ከሰሜን ወሎ መርሳ አካባቢ ለኛ ሚዲያ ለአማራ ሚዲያ ማከል በተደጋጋሚ ደውለው ነግረውናል። የነገሩን ነገር ምን መሰለዎት? ፋኖ መርሳን ሊይዝ ነው አሉ። መርሳን በያዘ በደቂቃዎች ውስጥ ግን መርሳ ላይ ዝርፊያ ለመፈጸም ሰልጥነው የተቀመጡ አካላት አሉ አሉ። ይሄን ቃል በቃል ነው ነግሮት። ይሄን ያደረገው ፍራቱ ራሱ ነው አሉ። ለምን እንደው በየጥያቄ ታነሳላችሁ? የፋኖን ስም ለማጉደፍና ሆን ብሎ ያልተገባ ስም ለመስጠት ለመለየት ብሎ ነው ከህዝብ ለመነጠል ብሎ አቅደው ያደረጉት ነውና ባክ ይሄን አስተላልፍልኝ ብለው እንደኛ ማስተላልፈላችኋል። ከሌ ከሌ ባንንም ግን ደግሞ እኛም እናውቃቸው ስላሉ ይሄን ታሳቢ ተደርጎ መልእክት ተላልፈልን ብለው ነግረውናል ማለት ነው። ስለዚህ በተለያዩ አካባቢዎችና ግዚያት እንዲህ አይነት ነገሮች ሊደረጉ እንደሚችሉ ምንም ጥርጥር የለውም። ለምሳሌ ነግሮታለሁ እንግዲህ ነሐሴ 3 ቀን 2015 ዓመተ ምህረት በዚህ በማዕከላዊ ጎንደር ዞን ደልጊ ላይ ጣቁሳ ላይ የሆነ ነገር አለ። ፋኖም ከዛው አካባቢ ያሉ ወረዳው ላይ ጣቁሳ ያሉትን ደልጊ ያሉትን መስተዳድር አካላት ይዞ ያነጋገረ ቀቆየ በኋላ ያለ ምንም ተኩስ ወረዳው ከተያዘ በኋላ መጨረሻ ላይ የፖሊስ ጥፈት ቤት ኃላፊው መጥቼ ከዚህ ፊት ይቅርታ አልልም አልናገርም ማለቱን ተከትሎ የተወሰኑ አካላት ሄደው ምን አደረጉ ሚል ጥያቄ አነስቻለሁ። ሄደው ምን አደረጉ? ሰነድ ነው ያቃጠሉ። ሰነድ አቃጥለዋል። ይሄ የፋኖ ስራ እንዳልሆነ ይታወቃል ሚሉ አሉ። ስለዚህ ይሄ ምንድነው አላማው? የፍርድ ቤት ሰነድ የሚያቃጥል እንደገና ደግሞ ሌሎች የፋይናንስ ሰነድ የሚያቃጥል ሌላ ነገር የሚያደርግ አካል ፍላጎቱ ሌላ እንደሆነ ምንም ጥርጥር የለውም። ወይ ስሜት ነው የሚገዛው ወይ ደግሞ የሚመጣውን ኪሳራና ጉዳት ካለመገንዘብ የሚመጣ ነገር ነው ማለት ነውና ወይም ደግሞ ሌላ ከተንኮል የሚመነጭ ነገር ነው። የዘረፉትን ያወደሙትን ሀብት ንብረት በሙሉ እንዲቃጠል የፈለገና ውስጥ ለውስጥ ያንዳንድ አካላትን የጠቆማል ማለት ነው ብዬ እንዳስብ እገደዳለሁ ማለት ነው። ይሄ ቅሬታ በዛውም ከደልጊም ለአማራ ሚዲያ ማዕከል የደረሰ ነው። እንዲህ አይነት ያልተገቡ አካሄዶችን እዛም እዚህም ለመፈጸም የተዘጋጁ አካላት ሊኖሩ እንደሚችል ምንም ጥርጥር የለውምና ከዚህ አንጻር በደንብ አድርጎ መፈተሽ እንዳሉት መዋቅሩን ማየት ይኖርበታል የሚለውን ነገር ለማስቀመጥ ነው። ግን እንዲያው እንደ ጥቅል ሲመለከቱት እርሶ ከመጋቢት ጀምሮ እስካሁን ያለውንም ትግል ያያሉ ይመለከታሉ። ፋኖ በተለያዩ አካባቢዎችን ቦታዎችን ይዟል። አብዛኛው በርካታ ወረዳዎችን ይዟል። እውነት ለመናገር ወደ ጎንደር ሂዱ፣ ወደ ጎጃም፣ ወደ ወሎ፣ ወደ ሸዋም ሲመጡ በርካታ ወረዳዎች ተይዘዋል። እንግዲህ አንዳንድ ማዕከላዊ ትልልቅ ከተሞች ሁሉ ካልሆነ በስተቀር እነሱም እየተዳከሙ ያሉበት ሁኔታ ነው ያለው በዛ ውስጥም። ከዚህ አንጻር እንዲያው በተለያዩ ቦታዎች የሚዘረፈውን ባንክ ያያሉ ይመለከታሉ። በዚህ በሽብር ተግባር የተሰማሩ ኦነጋውያን ምን እያደረጉ እንደሆነ 34 ይሁን እኔ ለመቁጠርም ይቸግረኛል ስንት ባንክ እንደተዘረፈ የሀገር ሀብት። ኦነጋውያን ምን እንዳደረጉ በተሽከርካሪ ሁሉ ሳይቀር ንጹሃንን እየጨፈለቁ ወታደሩን ምን ያህል እንዳዳከሙት ይሄንም ያውቃሉ። ሀብት ንብረት እንዴት እንደዘረፉ፣ ንጹሃኖች እንዴት እንደገደሉ፣ እናቶችን ሳይቀር እንዴት እንደደፈሩ ይሄንን ያስታውሳሉ። እንዲያው የፋኖን ጉዳይ ከዚህ ጋር እንዴት ነው የሚያስተያዩት? እሺ ካርዲዮ እንዲህ ያልቅብኝ አንዴ ዲል ይሰጠኝ። ፋኖና ይሄ አሸባሪ ኦነግሽን ሊነጣጠሩ አይገባም። በምንም መስፈርት ሊነጣጠሩም ሊመሳሰሉም አይገቡም። ፋኖ ማለት አላማ ያለው የተከበረ የተማሩ ዲግሪ ዲፕሎማ ያላቸው የተማሩ ወጣቶች ያሉበት በአቋምና በፕላን በዓላማ የሚንቀሳቀስ ነው። ዋናው ነገር የአማራው ትውልድ የስነ ልቦናው አስተዳደጉ የተከበረ ነው። ሰው አክባሪ ነው። መዋሸት ነውር ነው። በህዝቡ በባህሉ ትልቅን ሰው አንቱ ብሎ አክብሮ በሰነ ስርዓት የሚኖር ነው።
ለሌባው ቀና የሚሰጥ ወይም የሚገፋፋ አይደለም። ፋኖ ጋር ስለመጣ ፋኖ በደረሰበት እግሩ በረገጠበት አንዲም መስረቅ አይደለም፣ አንዲ ባንክ አንዲ ድርጅት አይደለም፣ አንዲ ጉዳት የደረሰ የለም። ይሄ 100% በመረጃ የተጣራ የገባበት ቦታ ላይ የደረሰበት ቦታ ላይ ግን ይሄ ማለት ምን ማለት ነው? የፋኖ ጥንካሬ የፋኖ አላማ እንዲያለ ሆኖ ፋኖ ለአማራ ህዝብ ይሎና ለአማራ ህዝብ ጥቅም ለአማራ ህዝብ መሰናቀልና መገሪያት ይቆም ብሎ መብቱ ሲጠይቅ አቤት ብሎ በውይይት መፈታት የነበረበት ነው። ግን ሲቪሎችን አሰልጥነው በፋኖ ስም ንብረት የሚያወድሙ የሚሰርቁ አንዲያንድ የካድሪ ባንዲዎች ሊኖሩ ይችላሉ። እነዛን መጠንቀቅና ማክሸፍ ያስፈልጋል ብዬ ፊትም ገልጨዋለሁ። ይሄ ምንድነው? ይሄ ባንዲያ በጣሊያንም ጊዜ ነበር፣ ባንዲያ አሁንም አለ፣ ወደፊትም ይኖራል። ባንዲያ የሚላከው በወጣቶች ስም የሚላከው በፋኖ ስም የሚላከው ምን ማለት ለማድረግ ነው? ህዝቡ ፋኖ ማለት ህዝብ ስለሆነ ከህዝብ ለመነጠል ህዝቡ እንዲጠላው ሶሻል ሚዲያ ላይ ለማስጠላት የሚሰሩበት ሴራና ፕሮፓጋንዳ ስለሆነ ይሄን ተሰርተ ተከታትሎ ማክሸፍ ያስፈልጋል እንጂ ፋኖ የተዋጣለት የሰው ንብረት አይደለም። ተባራ ሸክላ ማይነካ እንዲሆነ ማንንም ያቀዋል ጠንቅቆ ይሄ ጥላቱም ይመሰክርለታል። እንዲያውም አንድ ሰሞን ኦነግሸኔ 20 ባንክ ነው የዘረፈው በአንድ ሰሞን ውስጥ የገደለው ስፍር ቁጥር የለውም። እና እዚህ ላይ ይሄ ማለት ምን ማለት ነው? ጠንቀቅ ብሎ አካሃዲን በስልታዊ በእውቀት መመራት አለበት ነው ነው የምለው። መንግስት የሚባለው ቦርባ መንግስት የሚባለው ሴረኛው ራሱ ገሎ ፋኖ ገደለ ራሱ ሰርቆ ፋኖ ሰረቀ ለማለት ወዲያ ኋላ አይልም። የእርዳታ ስንዴ ኬንያ ወስዶ የሸጠው ማን ነው? የአማራ ህዝብ ነው ፋኖ ነው ሌባ ወንበሪ አይደለም። ፋኖ የህዝብ ልጅ ለህዝብ መብት ለነጻነት ለእኩልነት ለፍትህ ለአንድነት ማንኛውም ኢትዮጵያ በአገሩ ላይ እኩል ሆኖ የሚኖርባት አገር በህግ እኩል ሆነን እንድንዲያኝ መብቱ እንዲከበር የአማራ ህዝብ መሞት የለበትም ብሎ ነው ያለው እንጂ አላማ ለመድረስ ለመስረቅ አላማ የለውም። ይሄ የፒፒዎች ስራ ነው እና ይሄ ሊታረም ይገባል እላለሁኝ። ሲጀመር መንግስት ተብየው ነገሩን ያበላሸው በራሱ ግቢን የአማራን ህዝብ ገፍቶ ጦርነት ያስገባው ራሱ ነው። ልዩ ኃይል ይፍረስ ከተባለ ትክክለኛ የሁሉም ክልል ነበር መፍረስ ያለበት። ይሄ ልፍስፍትና ይሄ እንዴት ጭቃ ተፍቶ ወሰደው ወያኔ ስታፍንጫው ስታፍንጫው ታጥቆ ወያኔ አለ ባዲን የሚባለው ልፍስፍስ ልዩ ኃይልን በተነ። ያ ፍላጎት ምንድን ነው? ከማን ነው የመነጨው? ከፌደራል መንግስቱ። የፌደራል መንግስቱ ፍርሃት ስላለባቸው ተኝተውም ብርን ሲሉ ፋኖ መጣ ይላሉ። ፍርሃታቸው ከለት ታልፏል። ከሰይጣን በላይ ነው ፍርሃት ያደረባቸው። እና የአማራ ልዩ ኃይልን በተኑ። የኦሮሚያ ልዩ ኃይል አለ፣ የአፋር የሶማሌ አለ፣ የደቡብ አለ፣ የትግሬ አለ፣ እናውቀዋለን። እራሳቸው ነገሩን ብልሽሽት አደረጉት። ልዩ ኃይል ይፍረስ ከተባለ የሁሉም ክልል፣ ፋኖ ትጥቅ አውር ከተባለ መጀመሪያ አንድ ቁጥር ለአማራ ህዝብ የህልውና ዋስትና ይሰጠዋል። ቁጭ ብሎ ተወያይቶ ፍትሐዊ የሆነ ውይይት ተደርጎ ለሞቱ ካሳ ተከፍሎ እንደገና የህዝቡን ስለንቦና መርምሮ እኛ በአማራ ክልል ላይ ለምሳሌ በአማራ ሳይንት ላይ የሚባለው ማንኛውም ሰው መሳሪያ አለ፣ መሳሪያውን መግፈፍ አይቻልም። ባህሉ ነው፣ ትስስሩ ነው፣ አመጣጡ እየራበው የአማራ ገበሬ መሳሪያ ይገዛ። መሳሪያውን ከምትገፈው ቢሞት ይመርጣል። ያንን ወረድ ብሎ ማዳመጥ ማወያየት ያስፈልጋል። እህሳ በጉልበት እኛ ያልናችሁን አርጉ ብሎ ተነሳ። ታዲያ ይሄ እኮ ራስን የመከላከል ፍትሐዊ የሆነ ህጋዊ ሞራላዊ መብት አለው። ማንም ሰው መሳሪያውን ዝም ብሎ ሊሰጥ አይችልም። ቁጭ ብዬ ከሚገሉኝ እየተዋጋሁ ብገለኝ ነው የምመርጠው። ለዚህ ሁሉ ያበቃን
ለአማራ ህዝብ መፈናቀል መሞት ያበቃው በአዲን ነው። የኛ የመጀመሪያ ካንሰራችን የአማራ ህዝብ ቤተክርስቲያናችን እንዲዋረድ ሃይማኖታችን እንዲረክስ ያስደረገው መስጊድ እንዲፈርስ ያስደረገው በአዲን በአዲን ስላልተከራከረ ዝም ስላላቸው ዋጡት ጥላው ላይ መጡ። ግን የአማራ ህዝብ ተዋርዶ ሙቶም ተፈናቅሎም እነሱ ሰላም አይኖሩም ነገ እነሱንም ይበሏቸዋል ጠብቅ ምን አለ ይጥላል እነሱንም ይበሏቸዋል ስላልተከራከሩ ዶክተር አምባቸው ነፍሱን ይማረው ብዙ ትግል አርጎ ነበር ከዛ ወዲህ የመጡት የአማራ ህዝብ አስጨፈጨፉት አስገደሉት ትክክለኛ የሆነ አማራ የሚሸጥ መሪ ህግን ተከትሎ የአማራን ህዝብ ጥቅምና መብት የሚያስከብር ፖለቲከኛ እንፈልጋለን ነጭ ጥቁር ሳይል እኩል የሚያስተዳድርና የሚመራ ይሄ ካልሆነ የአማራ ህዝብ በባዕዲን የሚባለው ካሁን በኋላ የአማራን ህዝብ የባሰ አሮንቃ ውስጥ ያስገባዋል እንጂ የማይለወጥ ያረጀ ያፈጀል እኔ እስተሞት እስተማንኛው እስተሞት ድረስ ባዕዲን የሚባል ፓርቲ መወገድ ያለበት የአማራ ጠላት የመጀመሪያ አንድ ቁጥር እሱ ነው። ኦህዴድ የመጣው በኋላ ነው። ወያኔ 30 ዓመት የቀጠቀጠችን በሱ ነው። እንዲያንማር ንብረት እንዲያካብት እንዲያይነግድ እንዲያርስ እየተደረገ ሴቶች ወገኖቻችን እንዲመሆኑ መርፌ እየተወጉ ምን ያልተደረገ ነገር አለ? ምሁሮቹ እየተገደሉ እየታሰሩ መጀመሪያ ካመጣጡ ነገሩ ነው የተበላሸው። ፕሮፌሰር አስራት ወልዴ ተናግረውታ በግልጽ መጀመሪያ ተናግረዋ እና ስለዚህ መንቃት ያስፈልጋል። አሁንም ይቀረናል ያልነቃ ብዙ ህዝብ ስላለን ለመብቱ የሚታገል ግዴታ ፈንቅሎ መውጣት አለበት። መሪ የለውም ባልተቤት የለውም ውሸት። የፋኖ መሪ እኮ ህዝብ ነው። ባልተቤቱ ማን ነው? የአማራ ህዝብ ነው። የአማራ ህዝብ ሁሉም ፋኖ ነው። መላ የኢትዮጵያ ህዝብ ራሱ አገር ወዲያዱ ይደግፋል። የአማራን መገደል መሞት መፈናቀል አይፈልግም። አብዛኛውን ተቸግሮ ጫና ስለበዛበት ነው እንጂ የማይደግፍ የማይቆረቆር የለም። መከላከያም ቆም ብሎ ያስብ። መከላከያ ቆም ነው እኛን እንዲያሳድ ህዝብ እንዲገል ሳይሆን የሀገር ሉዓላዊነት እንዲያስከብር ሱዳን መሬታችን ነው። ሱዳን ድንበር መሬቱን ቢያስመልስልን ምን አለ? ለሀገርም ክብር ነው ለህዝቡም ጥቅም ነው። መልካም ያንን ማስቆም ነበረበት። ስራው ይሄ ነው እንጂ ህዝብ ወርዶ ፖሊስና ሚኒሻ ምን ይሰራል? ሲጀመር ጦርነት ተጀመሩ በፊት ከክልሉ አቅም በላይ አልነበረም። ማዚያ መጨረሻው ላይ ገብቶ ከማዚያ ወደ ግንቦት አካባቢ መሰለኝ ሳይጠራ ዘሎ ገብቶ ነው የሚያተራምሰው። ህግ ጥሶ ወረራ ነው ያካሄደብን። በአስቸኳይ ለቆ መውጣት አለበት። ክቡራትና ክቡራን አድማጭ ተመልካቾቻችን እንግዲህ ቀደም ሲል ያዳመጣችኋቸው ከሳውዲ አረቢያ አቶ ኡመር አህመድ አሊ ናቸው። በወቅታዊ አማራዊና አገራዊ ጉዳይ ላይ የተሰማቸውን ሀሳብ አስተያየት የሰጡበት ነበር። አብራችሁ ቆይታ ያደረግኩት አባይዞን ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን።